በትግራይና ትግራዋይ እየተፈጸመና እየተፈጸመ ያለው የጀኖሳይድ ወንጀል በዓለም ታይቶ አይታወቅም ይላሉ በወቅታዊ ጉዳይ ከዝግጅት ክፍላችን ጋር ቆይታ የነበራቸው የወታደራዊ ሳይንስ ምሁር ዶክተር ኤልያስ ስዩም። ምክንያቱም ይላሉ ጭካኔ በተሞላበት መንገድ በገዛ የራሱ ህዝብ ላይ የባዕድ ሰራዊትን አሰማርቶ በግፍ የጨፈጨፈ መንግስት በዓለም አላየንም፣ በታሪክም አልሰማንም ይላሉ። አልነበረም መባል ይቻላል። የለም እንደዚህ አይነት ጀኖሳይድ። አካልህ የነበረ የራስህ ክፍል የነበረ ያለም እስካሁን በህጋዊ መንገድ ኢትዮጵያ አካል ነች። ግን መብራት እንዳይገባ፣ ምን እንዳይገባ፣ እህል እንዳይገባ እንደዛ አድርገህም በየቀጠቀጥክ ህዝብን ለማጥፋት መሄድ እኔ በዓለምም ይሄ እኮ ታይቶ ተሰምቶ አይታወቅም። እንደዚህ አይነት አረመኔነት፣ እንደዚህ አይነት የጄኖሳይድ አካሄድ ከጄኖሳይድም ያልፋል። ጄኖሳይድ አገላለጹ ራሱ እንደ ሌሎቹ ሊሆን ይችላል። ይሄ እኮ መገለጫ የሌለው ህዝብን የማጥፋት ሙሉ በሙሉ የማጥፋት አካሄድ ነው እየሄዱ ያለው። አንድም እንዳይቀር የገዛ ራሴ ህዝብ የሚለው ራሳችን ችለን ቢሆንማ እንደ አገር ብንሆን ኑሮማ እንደዛ ቢያደርጉም የሁለት ሀገሮች ውጊያ ይባል ነበረ። የሐሰት ትርክት እየፈጠሩ ህዝባችንን እየጨፈጨፉ እነሱ ጋር ያለው ራሱ እነሱ ጋር አብሮ እየሰራ ያለው እንኳን እየጨፈጨፉት ያሉት አረመኔዎች ናቸው። የአረመኔም አረመኔ የፋሽስት ቡድን ከግጭትና ብጥብጥ ውጭ መኖር አይችልም ያሉት ዶክተር ኤልያስ ስዩም ቡድኑ እስካለ ድረስ በትግራይና ትግራዋይ እየተፈጸመና እየተፈጸመ ያለው ግፍና መከራ በትግራይ ብቻ ታጥሮ የሚቆይ ሳይሆን በሌሎች ህዝቦችም እየቀጠለ ነው ብለዋል። አሁን ትግራዋይ በመግደል የጨፈሩ ሊሆን ይችላሉ አንዳንዶቹ። እኔ አብዛኛው የኢትዮጵያ ህዝብ ደስ ይለዋል የሚል እምነት የለኝም። ጀግናው ሲሞትበት ደስ አይለውም። አንድ ብሔር ሲመታ ደስ አይለውም፣ ታፍኖ ካልሆነ በስተቀር። የሚጨፍሩት አጨፋሪዎቹ ግን ተመልሶ እነሱ ጋር እንደሚመጣ ግን አትጠራጠር። አንድ ባንድ እያለ ይጨርሳቸዋል። ምክንያቱም ከደም ውጭ መኖር አይችልም፣ ከመግደል ውጭ መኖር አይችልም። ስለዚህ እነሱንም ይምራል የሚል እምነት የለኝም። አምባገነን ነው። ፋሽስት የአብይ ቡድን የስልጣን ዕድሜውን ለማራዘም ሲል በፖለቲካ ሴራ ብሔርን ከብሔርና ሃይማኖትን ከሃይማኖት ጋር የማጋጨት ተግባሩ አሁንም አጠናክሮ እንደቀጠለበት አስረድተዋል። ፍቅር ማለት ለሱ ትግራዋይ ማለቅ ነው። ፍቅር ማለት ለሱ ህዝበ ክርስቲያኑ ማለቅ ነው። ፍቅር ማለት ለሱ ህዝበ እስላሙ ማለቅ ነው፣ ማጋጨት ነው። ስለዚህ በፕላናችን ነው የምንሄድ ያለ ነው፣ እናንተ አልገባችሁም እንጂ እያላቸው ነው። በፕላኔ ነው የሚሄድ ያለሁት። ሰው በስተዋል መቀነስ አለበት እያለም እኮ ይናገራቸዋል። ህዝቡ እኮ መቀነስ አለባቸው እያለ እኮ እየተናገረ ነው። ይህ ፋሽስታዊ ስርዓት በትግራይ ህዝብ ላይ አሁንም እያካሄደ ያለው ጀኖሳይድ ወደ ሌሎቹም የቀጠለው ቀውስ እንዲቆም ከተፈለገና ስርዓቱን ለአንዴና ለመጨረሻ ማስወገድ ከተፈለገ ሁሉም ህዝቦች ለነፃነታቸውና ለህልውናቸው ሲሉ ሊታገሉ ይገባል ብለዋል። ይህን ኃይል ባለን አቅም ሁሉ ተረባርበን ካላስቆም ነው መዘዙ ብዙ ነው። ህፃን ጀምረን እስከ ላይ፣ ከዲያስፖራ ጀምረን እስከ ገበሬው፣ ከምሁሩ ጀምረን እስከ ታች ያለው ተማሪ አንድ ልብ ሆነን በወሬም በዛም በዛምም የጠላትን እንትን ሳንሸበር መታገል አለብን።